ሰላምታዬን አቀርባለሁ። ኪንግ ነኝ ከአዲስ አበባ ኢትዮጵያ። ከአስር ደቂቃ ያልበለጠ ጊዜ የሚፈጅ ቪዲዮን ይዤላችሁ የቀረብኩትኝ፣ ስለዚህ ጊዜያችሁን አልሻማም። እንደሚታወቀው በሶሻል ሚዲያችን ላይ አንድ ጥያቄ ይዘን ቀርበን ነበረ። ከኢትዮጵያ ቡናን ወደ ውጭ የሚልኩ ድርጅቶች የተሻለ ዌብሳይት ያለውን ጠቁሙን በሚል የተለያዩ ግለሰቦች ያንን ጥቆማ ሰጥተውናል። ከሰጡን ጥቆማም እኛም ደግሞ ቀድሞ ካለን ልምድና እይታ አንጻር የተሻለ ዌብሳይት ሰርተን ቀርበናል። ምንድነው አሁን ለከፈትነው አዲስ ድርጅታችን ቡናን ነው ከኢትዮጵያ የሚልከው። የተፈጥሮ ቡና እና ደግሞ የጫካ ቡና ከኢትዮጵያ በመላክ ላይ ያሉትን እንደገና ደግሞ ከኢትዮጵያ ውጭ ሆኖ የሚገዙትን አስተማማኝ በሆነ እውነት ላይ በተመሰረተና ተጠቃሚነትን ባማከለ መልኩ የሚሰራ ድርጅት ነው የከፈትነው። ያ ድርጅታችን የሚጠቀምበትን ዌብሳይት ነበር ስንሰራ የነበረው። የተሻለ ስራ ሰርተናል። ከቡና መላክ ጋር በተገናኘ ከአስር ዓመት በላይ የስራ ልምድ አለን። በዚህ ስራ ልምዳችን ከቡና መሰረታዊ አሰራር ጀምሮ የቡናን አበቃቀል ጀምሮ ያለውን እያንዳንዱን አካሄድ ዶክመንት አያያዝ፣ ከዛም በኋላ ደግሞ ከኢትዮጵያ ከቡናው ከተላከ በኋላ ገዢው እስከሚደርሰው በየወደቦቹ ያሉትን የዶክመንት አሰራሮች፣ በእያንዳንዱ ስራ ውስጥ በተገናኘ የተለያዩ ሰዎችን ስልጠና ሰጥተናል። አሁን ያሰለጠናቸው ሰዎች በተለያዩ ድርጅቶች ውስጥ በተለያየ የስራ መስክ እየሰሩ ይገኛሉ። ያንን የስራ ልምድ ይዘን አሁንም ትሬኒንግ እየሰጠን ነው። የራሳችን ድርጅት ደግሞ ከፍተን እየተንቀሳቀስን ያለንበት ሁኔታ ነው። ወደ ሰራነው ዌብሳይት ስመለስ ይህንን ዳይናሚክ ዌብሳይት ሰርተናል። ከዚህ ይህን ዌብሳይታችን ተጠቅማችሁ በተለያየ ዓለም ያላችሁ ኢትዮጵያውያን እናበረታታለን ከኛ ጋር እንድትሰሩ። በዚህ የፊት ለፊት ገጽ የምትመለከቱት በሆም ፔጁ ላይ የምትመለከቱት የምንሰራባቸውን የተለያዩ የቡና አይነቶች የሚያመለክት ነው። ከኢትዮጵያ ለምሳሌ የሀረር የይርጋ ጨፌ ቡና፣ የሲዳማ ሊሙ፣ ለቀምቲ፣ እንደገና ደግሞ ጅማ፣ እነዚህን አስመልክቶ የተለያዩ ቡናዎችን እንልካለን። ስለዚህ እናንተ ደግሞ በኢትዮጵያ ሆናችሁ በውጭ ሀገር ያላችሁ ቡናን ከሚገዙ ድርጅቶች ጋር ራሳችሁ በራሳችሁ ተነሳሽነት ይህን እየፈለጋችሁ ከኛ ጋር ኮሚኒኬት ብታደርጉ የተሻለ ገቢ ታገኛላችሁ፣ ለሀገራችሁም የተሻለ ገቢ ልታስገኙ ትችላላችሁ። በተለያዩ ድርጅቶች በብዙ ሺህ የሚቆጠር ቶን ቡና ልከናል። እንደገና ደግሞ በሚሊየን ዶላር የሚቆጠር ገቢ አስገብተናል። ለመንግስትም ከፍተኛ ገቢ ምንጭ ስራ ሰርተናል። ይህንን የስራ ልምዳችን ይዘን የመጣ ነው። ስለዚህ ከኛ ጋር ብትሰሩ የተሻለ የስራ ዘመን ሊሆንላችሁ የሚችለውን አቅጣጫ ልናሳያችሁ እንችላለን። ገቢም እንድታገኙ እናደርጋለን። እናንተም ቤተሰቦቻችሁም ከዛም ሀገራችሁን መጥቀም ትችላላችሁ ማለት ነው። ከታች አድራሻዎቻችን ተቀምጠውላችኋል። ስልኮቻችን አሉ። በሀገር ውስጥ እንዲሁም ደግሞ በካናዳ እና በዩኤስኤ ወኪላችን ከሆነው ጋር ግንኙነት መፍጠር ትችላላችሁ። ይሄ የፊት ለፊት የዌብሳይት ገጻችን ነው። ያለን ስራ ምን አይነት ስራ እንደሆነ ከዛ ጋር በተገናኘ የሚያሳየውን ደግሞ በዝርዝር መመልከት ትችላላችሁ። አባውታስ በሚውለው ፔጅ ላይ ዩ ካን ሪድ ዋት ዊ ዱ ፍሮም ዲስ ኮለምን አዝ ዩ ሃቭ ሲን ሂር። የተለያዩ ስራዎችን እየሰራ እንገኛለን። ከዛ ጋር በተገናኘ ከኛ ጋር ኮሚኒኬት አድርጋችሁ ከኛ ጋር ያላችሁን ፕሮጀክቶች መስራት ትችላላችሁ። የምንሰጣቸውን ግልጋሎቶች አስመልክቶ ደግሞ ሰርቪስ በሚለው ፔጅ ላይ መመልከት ትችላላችሁ። እዛ ላይ እንዴት ተለማመኑ ትችላላችሁ። ከቡና መላክ ጋር በተገናኘ ብቻ ሳይሆን ከቴክኖሎጂ ስራዎች ጋር በተገናኘ የተለያዩ ስራዎችን እንሰራለን። ከስር ከመሰረቱ ጀምሮ ያሉት የቴክኖሎጂ ስራዎችን፣ ሲስተም ቤዝድ የሆኑትን የኔትወርክ ስራዎችን፣ የሶፍትዌር ስራዎችን፣ የዲዛይን ስራዎችን፣ የትሬኒንግ መስጠት ስራዎችን፣ ከፋይናንሻል ጋር በተገናኙ የተለያዩ ስራዎችን በተለያዩ ድርጅቶች ውስጥ ስራ ሰርተናል። ያንን ልምድ በማካበት ለእናንተም ትሬኒንግ መስጠት እንችላለን። አሁን ትሬኒንግ እየሰጠን ያለንበት ሁኔታ ነው ያለው። ሰርቪሶቹን ኢንዲቴል እዚህ ጋር መመልከት ትችላላችሁ። ለምሳሌ አሁን በአገራችን ላይ እየተሰራ ያለበት ሜን የሆነ ፖርታል አለ፣ ሲንግል ዊንዶ የሚባል ሲስተም። ማንም ሰው ኤክስፖርት በሚያደርግበት ጊዜ በዚህ ኤስ ደብሊው ዶት ኢቲ በሚለው ነጋዴዎች በዚህ ውስጥ ገብተው ነው
ኤክስፖርት የሚያደርጉት። ከዛ ጋር በተገናኘ ትሬኒንግ ሰጥተናል፣ እየሰጠንም እንገኛለን። ያላችሁም የዶክመንት ስራዎች ልንሰራላችሁ እንችላለን፣ ኮሚኒኬት ታደርጉን ትችላላችሁ። ከተለያዩ የቡና ላኪ ድርጅቶች ጋር በተገናኘ የዶክመንት ስራዎችን አሁንም እየሰራን ነው፣ አብራችሁ መስራት ትችላላችሁ። የዚህንም ትሬኒንግ እንሰጣለን። እዚህ ሲስተም ላይ በጣም ልታውቁ የሚገባችሁ መሰረታዊ ነገሮችን እናስጨብጣለን፣ ከመነሻው እስከ መድረሻው ቀድም እንደተናገርኩት ማለት ነው። ኮንታክት ስታደርጉን ከሌላው ኮንታክት ከሚያደርግ ፔጅ ቀልል ለማድረግ ሞክረናል። ሶስት ነገር ብቻ ነው ለመክተት የፈለግንበት፣ ምክንያቱም አንድ ሰው ከሶስት ከአምስት ደቂቃ በተገናኘ ኮሚኒኬት ሊያደርገን እንዲችል ነው። ስም፣ ኢሜይል እና አድራሻችሁን ከዛም በኋላ ያላችሁን ደግሞ መልእክት ብትልኩልን ልንቀበል እንችላለን። ባላችሁ ቋንቋ በአማርኛም በእናንተ በሚመቻችሁ ቋንቋ ልትልኩልን ትችላላችሁ። የተለያዩ ላንጉጅ ሳፖርት ያደርጋል ያንን ዌብሳይት። ከሌሎች ዌብሳይቶች በተሻለ ሁኔታ ሰርተን ይዘን የቀረብነው ደግሞ የተለያዩ ቋንቋዎችን ያማከረን ዌብሳይታችን። ለምሳሌ አንድ ሰው ከእስራኤል ሀገር ሆኖ አክሰስ በሚያደርግበት ሰዓት በራሳቸው ቋንቋ፣ በዕብራይስጥ ቋንቋ ያንን በእነሱ በራሳቸው ቋንቋ ያለውን ትርጉም እንዲያሳይ በሚያደርግ መልኩ ስለሆነ የተሰራው በቀላል ሁኔታ ተግባብተን መስራት እንችላለን። ስለዚህ ከሌሎች ዌብሳይቶች በተሻለ ይህን ይዘን ቀርበናል። ስለዚህ ያላችሁን ጥያቄ በአማርኛም በተለያየ ለምሳሌ በቻይኒዝ ባሉን ደንበኞች መሰረትና በዋና ዋና ቦታዎች በተለያየ ቋንቋዎች አድሬስ እንዲያደርግ የተሻለ ዌብሳይት ሰርተን ይዘን ቀርበናል። ይህ አሁን እንደምትመለከቱት። ስለዚህ ዌብሳይታችን ቀድሜ እንደተናገርኩት ኢትዮጵያኦርጋኒክኮፊ.com ብላችሁ ትገባላችሁ። ይሄኛው እኛ ጋር ካሉ አንድ መሰረታዊ ችግሮች ከላንጉጁ በተጨማሪ ምንድነው ዌብሳይቶች ሪሰንት አይሆኑም። አንድ ኢንፎርሜሽን ከያዙ ለረጅም ዓመት በዛው ኢንፎርሜሽን ይቀጥላሉና የኛ ዌብሳይት ግን በየጊዜው አፕዴት የሚያደርግ ነው። እንደነገርኳችሁ ከተለያዩ የመንግስት ድርጅቶች ጋር ፓርትነር ከሆነናቸው ብዙ ፓርትነር ሆነን አብረን እየሰራናቸው አብረንም እየሰራናቸው ድርጅቶች አሉ። ከነሱ ጋር በተገናኘ ለምሳሌ ከኢትዮጵያን ኮሙኒቲ ኤክስቼንጅ ጋር ያሉ ሪሰንት የሆኑ ኢንፎርሜሽኖችን በተደጋጋሚ የሚወጡ የተለያዩ ህግጋቶችን ፖሊሲዎችን አስመልክቶ ሪሰንት የሆኑ ኢንፎርሜሽኖችን እንሰጣለን። ያን ከማድረግ አኳያ ምንድን ያደረግ ነው ከተለያዩ ሶሻል ሚዲያዎች ጋር ኮንታክት ኮሚኒኬት እንዲያደርግ ዌብሳይታችን አድርገናል። በፌስቡክ ፔጃችን፣ ሶሻል ሚዲያ ፔጃችን ላይ ኢትዮጵያ ኦርጋኒክ ኮፊ ብላችሁ facebook.com/ኢትዮጵያ ኦርጋኒክ ኮፊ ብላችሁ ኮሚኒኬት ታደርጉን ትችላላችሁ። በቴሌግራምም ኢትዮጵያን ኦርጋኒክ ኮፊ ብላችሁ ልታገኙ ትችላላችሁ። ከዚህ ጋር በተገናኘ ያላችሁን ጥያቄዎች በስልክም በኢሜይልም ልትልኩልን ትችላላችሁ። አብረን ሰርተን አብረን እንለወጣለን፣ አገራችንንም የተሻለ ደረጃ ላይ እንድትደርስ እናደርጋለን። ስለዚህ አዲስ የሰራነው ዳይናሚክ ዌብሳይት ይህንን ይመስላል። ዛሬ ይዤላችሁ የቀረብኩት ይህንን ነው። አመሰግናለሁ።